የእግዚአብሔር አብ ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችን ጋር ይሁን። አያኒ ዋቀዮ ጃለሊ ኮፍታ ኢየሱስ ክርስቶስ እንደማገኝ ዱቃታው ዛሬ እግዚአብሔር ወዶና ፈቅዶ የእግዚአብሔርን ቃል የምናካፍልበት ሰዓት ይሆናል። ዋቀዮ ጃለቴ ፌሮ ካናዶቢ ዋቀዮ ይሮቲ ኢርማኑ ሙፍታ ካላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድትሰሙ እናሳስባችኋለን። ዶጅር ታይም ዲከሰኒ ዱቢ ዋቀዮ አከረገ ሰኒ ቢ ሲያደጭብ ዛሬ እግዚአብሔር እድል ሰጥቶን ዋቀዮ አረጫራን ፍከኒት ቃሉን እንድንሰማን እንድናሰማ አድርጓል። ዱቢ ዋቀዮ አከረገኙ አከወሊና ከፈንስ ኮሪያ ስለዚህ ካናፊስ ጸልየን ካራኔት ወደ ቃሉ እንሄዳለን። ገረ ዱቢ ዋቀዮ ለኝ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዮ አባቴኛ ኤፒፋ የሰማይ አምላክ እግዚአብሔር ሆይ ይህንን ሰዓትና ጊዜ ስለሰጠን ተመስገን። ኮፍታ ዋቀዮ ከነዋኑ ላቴፊፊ ገለቶሚ ይህንን ሰዓትና ጊዜ ሰጠን አንተ ነህ። የሮና አፍሰሴ ደቂቃ ከነከንስ ከነሲ አ ስሜ ይባረክ። ማካንኪ አይብፋ መንግስቲ ይባረክ። ሞቱማንኪ አይብፋ ዙፋኒ ይባረክ። ከይሶንኪ አይብፋ በዚህ ሰዓትና ጊዜ ደግሞ ተናገረን። የሮ ካናቲ ሞርቲ ልባት የልብን ሐሳብ ተናገረን። ያዳ ከንቲ ልባት ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ አከ ኢሳም ፓርቲሱ ቲፍ አፍረሰ ሰጋሪ እርግብ ደለኔ ከበረፈሜ የሚያስተምረን መልካሙ ያንተ መንፈስ ሰጠን። ኒኑ ባርሲሱ አፍሪካን ጋር ንፋከና መጻፍት እንዲያስተውሉ አምራቸውን ከፈተላች ተብሎ እንደጻፈ አከው በተኒ ቢቲ ጫፈታ ሰሙዛኒ አከሳ ወጫፈታው በተኒ ቢ ሰሙዛኒ በነሜ በኔ ብቻለሜ አከጫፈ የወገኖች አምሮ ይከፈት ሰሙኖ ፖለቲኮቲ ካምፓናሜ ሃታ ይንን ቃል የምሰሙሉ የተባረኩ ይሁን። ዱቢ ከነ ካነጋ ሁንዲ ከነ ይብፈማናታ የትኛው ማነ ቀንበር ከነሱ ላይ ተሰበረ ይሁን። ዋንጆን ከሚለ ይሳንራ ካንጫቤ ሃታ የትኛው ማነ ሸክም ከነሱ ላይ ይንከባለ ባን ከሚለ ይሳንራ ካለፈዳ ያታ ቀንበራቸው ሁሉ የተሰበረ ይሁን። ዋንጆን ከንሳኒ ካንጫቤ ያታ አሁን ቀንበሩን ካንገቴ ይሰብራለሁ አመስ ዋንጆ ስራኒን ጫፍሳ በስራትን በጥሳለሁ ተብሎ እንደተጻፈ ኤዳ ከስኒ ስራኒን ኮታ ጀዲ አከበረ ስራታቸው ይበጠስ ኢዳን ሳኒ ካን ኮታ የተያዙበት ስራት ሁሉ የተበጠሰ ይሁን። ወነቲን ቀበመን ኢዳን ሳኒ ራጋን ኮታ ሚያታ በጌታ በኢየሱስ ስም ክፉ ሁሉ የተመታ ይሁን። መቃገፍታ ኢየሱስ ክርስቶስ ወነማን ከርኩታ ሚያታ በመከራ ውስጥ ያሉትን እንድትረዳቸው ረኮጌ ሰከንጅራን ከጋርጋርቱ ከችግሩን ችግረኛውን ከችግሩ እንድትረዳ ከረከና ከሰጅራ ረክርሳን ከሰተከ ገርጋርቶ የታመሙትን እንድትፈውስ ወረር ኮሰታ ከባይስ የታሰሩትን እንድትፈታ ወራይ አማነከህይቱ እንጸልያለን። ኒከራን ይንን ምቃውም ክፉ በኢየሱስ ስም ተመታዩን። ከነመር ሙዲኒ መቃ ኢየሱስን ከረኩታም ያ ያየረ አለቆችና ስልጣናት ሁሉ ተመቱዩኑ ኡምነ ቀለን ሰከናረከኖ ጀታ መቃ ጎፍታ ኢየሱስን አልኩታማ ስለሁሉም ነገር ተመስገን። ዋኑንዱማ ኡልፋት መንግስቲ ይባረክ። ሞቱማንኬ ከነይፒፈ ዙፋኒ ይባረክ። ተሰንከ አይብፈም በኢየሱስ ጌታ ስም መቃ ጎፍታ ከኛ መቃ ኢየሱስ ሲቲን አሜን አሜን። ፈማ የአምላካችን እግዚአብሔር ስም የተመሰገነ ይሁን። መቃ ዋቃ ከኛ ከነይብፈም ያጣው ዛሬ የእግዚአብሔርን ቃል የምናይበት ሐረዱቢ ዋቀዮ ከነን ይላሉ ትንቢተ ሶፎንያስ ራጅቻ ሶፎንያስ ምዕራፍ 3 ፎቆና ሰዲ ከቁጥር 14 እስከ 20 ያለው እናያለን። ለቆብሰ ኮራፍሪቲ አንገደማት ሰጆኒ ይላል ዘፋንያ ቻፕተር 3 ቨርስ 14 ስሩ 20 በጌታ በኢየሱስ ስም የእግዚአብሔር ቃል ስነበብ እንሰማለን። አካጎፍታ ኢየሱስን ዱፒዋ ከየሮር ቢፎም ነገኝ የጽዮን ልጅ ሆይ ዘምሪ፣ እስራኤል ሆይ እልል በል፣ የኢየሩሳሌም ልጅ ሆይ በፍጹም ልብሽ ሐሴት አድርጊ ደስም ይበልሽ። እግዚአብሔር ፍርድሽን አስወግዷል ጠላትሽንም ጥሏል። የእስራኤል ንጉስ እግዚአብሔር በመካከለሽ አለ፣ ከእንግዲህም ወዲህ ክፉ ነገርን አታይም። በዚያን ቀን ለኢየሩሳሌም ጽዮን ሆይ አትፍሪ፣ እጆችሽንም አይዛሉ፣ አምላክሽ እግዚአብሔር በመካከለሽ ታዳጊ ኃያል ነው። በደስታ ባንቺ ደስ ይለዋል፣ በፍቅሩም ያርፋል፣ በእልልታም ባንቺ ደስ ይለዋል ይባላል። ከጉባኤ ርቀው የሚያዝኑትን ከአንቺም የሆኑትን ሰብስባለሁ። ስድብ እንደ ሸክም ከብዶባቸው ነበር፣
በዚያ ዘመን እነሆ ባስጨነቁሽ ሁሉ ላይ አደርግባቸዋለሁ፣ አንካሳይቱንም አድናለሁ፣ የተጣለችንም እሰበስባታለሁ፣ ባፈሩባት ምድር ሁሉ ላይ ለምስጋናና ለከበረ ስም አደርጋቸዋለሁ። በዚያን ዘመን አስገባቸዋለሁ፣ በዚያም ዘመን እሰበስባቸዋለሁ፣ ምርኳችሁንም በዓይናችሁ ፊት በመለስኩ ጊዜ በምድር አይዛብ ሁሉ መካከል ለከበረ ስምና ለምስጋና አደርጋቸዋለሁ ይላል እግዚአብሔር። ኦሮምፋንስ በኦሮምኛም ስነበብ እንሰማለን። መጽሐፍ ሰፋንያ ስራጅቻ በቆልና ሰዲ ለኮብሳ ኮራፉሪ አንገድደማት ያነ ሞተ ጽዮን ሰገሌ ገመቹ ደጌስሳ ያሰበ እስራኤል ሰገሌ ኬሰን ጉድሳ ኦልካሳ ያነ ሞተ ኢየሩሳሌም ገራ ኬሰን ሁንዱማን ገመዳ ገመዱን ኬሰንስ ቤክስሳ እሰ ስትፈረደ ሜሰና ዋቀዮ ስራ ካሴራ ዲኖተ ኬስ ስራ ዴቢሴራ ዋቀዮ ሞቲን እስራኤል ስወጅን ዋንጅሩ አትሲአች ዋንታማ እንሶዳቱ ጉያ ሰነት ነሞን ጽዮኒን ያ ኢየሩሳሌም እንሶዳትን ሐርከኬስ ሐርከኬስ ለዋሴ ከንገድ ረረው እንተይን ዋቀዮ ጎፍታንኬስ ወጅንጅራ እኒ ኦልቹዳፍ አንጎ ቀቤሳ እኖ ፍራ ቡኤ ስትንገመዳ ጃላለሳትን ገብስ ገቢ ሲፍንንከና አከወረ ጉያ ያነቤ ከማት ገመደኒ ስት ገመዱሳስ ሰገሌሳ ኦልፉዴ እነጌስ አንጀዱ ዋቀዮም መሲ አኒ እየሳኒ ወዋና ሳኒ የሎስ አከባ ሳኒት ኡልፋቴስ እሳንራ ናንካሳ ኩኑ አን ጉያ ሰነቲ ወረስን ጭንቁርሰን ሁንዱማ ናናደባ ወረናፋ ነንፉራ ወረተም ሳኒስ ወለት ነንቀባ ወረጉ ቱማ ብየለፋ ኬሰት የላስፈመን ኡልፍናፍ ጀደሜ ጀጀሙ አከርገተን ነንጎዳ የሮሰነጣኒ ወለት ሲንቀባ ብያ እስን ብያ ብየትስ እስን ነንገልቻ የሮሰነት ወራ እስን ዱራ ቦጀመን ኡቱስን እላልተኒ እስኒ ፍንዴብ ነንዴብሳ አንሰበለ ፈራውንዱማ ግዱቲ ኡልፍናፍ ጀጀሙ አከርገተን ነንጎዳ ጀዴ ከነዋቀዮ ትዱበቴት የእግዚአብሔር ስም ተመሰገነው። ታንዋቀዮ ከነ ይፈመጣው በዚህ ስፍራ ላይ የምናገረው ሶፎንያስ ነው። ዶክነ ተከንደበቱ ሶፎንያስ ሁልጊዜ ከእግዚአብሔር ቃል ከእግዚአብሔር ምን አለ የምስራች አለ ይረውንዱማ ዋቀዮ ቡኬራ ማቱ ጅራ ሰገሌ ምስራቻው ትጅራ ሁልጊዜ እግዚአብሔርን ለሚፈሩ ይረውንዱማ ወሪ ዋቀዮን ሰዳታን ሁልጊዜ ለእግዚአብሔር የሆኑ ሰዎች ይረውንዱማ ዋቀዮ ፈርታን በውሸት ሳይሆን በእውነት እግዚአብሔርን የሚያመልኩት ሶባርዱ ደን ኡጋራ ረዋቀየውን ዋቀሰን በእውነት እንደ እግዚአብሔር ሐሳብና ፈቃድ ለሚኖሩ ሰዎች ኡግማን አከያደ ዋቀየው ትወርጅራታ ሁልጊዜ ከእግዚአብሔር አፍ የሚወጣ የሚያጽናና ቃል ነው። ይረውንድ ማድብ ነፋን ዋቀየው ረባው ኢሳን ጀጀቤስ ያለምንም ጥርጥር የሚያጽናና ቃል ነው። ሸክይቶ ኮማኔ ሰገደ ጀጀቢናት እግዚአብሔርን ለሚፈሩት ዋቀየው ነው ሰዳታን እንደ እግዚአብሔር ሐሳብና ፍቃድ ለሚመላለሱ አከያደዋ ቀየ ተወርደደ የእግዚአብሔር ሐሳብና ፍቃድ የሚያደርጉ ሰዎች ያደዋ ቀየ ወርራውተን ሁልጊዜ ከእግዚአብሔር አፍ የሚወጣላቸው ቃል የሮንድ ማድብነ ፋዋ ቀየ ራሳ የቁጣ ቃል ሳይሆን ሰገለ ይሄ ከምዛይቱን ታይ የሚያጽናና ቃል ነው። ሰገለ ጀጀብናት የሚያጽናና ቃል ሰገለ ጀጀብና የሚያፈርስ ሳይሆን ሰገለ ዲቁቱን ታይ የሚተክል ቃል ነው። ሰገለ ጣቦ የሚነቅል ሳይሆን ሰገለ ቡቅስ ቱንታይ የሚገነባ ነው። ካናቡ ሁልጊዜ ይሮንድ እግዚአብሔር ዋቀይ ወደ ራሱ ለሚጮው ሰዎች ገረሳ ተወረየን ለራሱ ለሆኑ ሰዎች ወረቀን ሳታን ሁልጊዜ ወደ ቀኝ ወደ ግራም የማይሉ ሰዎች ገረብታ ምርከት ወረንጀነ ከእግዚአብሔር ቃል ወደ ቀኝ ወደ ግራም ፈቀቅ የማይሉ ሰዎች ግቢ ዋቀየው ራመጣት ምርገት ወረንጀነ ሁልጊዜ እግዚአብሔር የማጽናናት ቃል አለው። የሮድማ ኢሳኔፍ ሰገሌ ዋቀየ ሰገሌ ጀብራ ቀባ በዚህ ስፍራ ላይ እንደዚህ ይላል ዶከና ተከስተ የጽዮን ልጅ ሆይ ዘምሪ አላት ሙጫ ጽዮን ፋርፋጡ ጀል ምናልባት ታሪ ጽዮን መዘመራ ትችልም ነበር ጽዮን ፋርፋችሁ እንደንደሰተ ከእግዚአብሔር ግን የወጣላት ቃል ግን ምን አላት ግቢ ዋቀየ ቡኬቲ በይ ዘምሪ አላት እግዚአብሔር ፋርፋዶ ቲንገ ክብር ለእግዚአብሔር ይሁን ዋቀየ ቲንፍናታ ያዘኑትን የሚያዘምር እግዚአብሔር ነው። ወረገደኒ ወር ከፋርፋች ሰው ዋቀየ እግዚአብሔር አምላካችን
ዋቀዮኬ የሚያለክሱትን እንድዘምሩ የሚያደርግ ነው። ወራ ቦአኒ አከፋር ፈተንጎዳ ዛሬ በልክሶ ሸለቆ ውስጥ ያላችሁ ሐረቦ እጨገ ዘወርጀርታን በችግር ውስጥ ያላችሁ እግነገሰ ካንጀርታን እግዚአብሔር ለናንተ የዝማሬን ቃል አምጥቶላችኋል። እሰኒቲ ፎቃይ ሰገለ ፋፋና እሰኒቲ ፍዴራ የዘማ ጊዜ ደረሰ። ሰገለዋ ኢሮሲን ሰገለዋ የዝማሬ ጊዜ ደረሰ። ኢሮሲን ሰገለዋ ቀዮቲን ወድፍታን የልክሶ ቃል እንዳለ የልክሶ ጊዜ እንደነበር አኩመስ ኢሮምቦ ይቻጅሩ አሁን ግን አማገሩ የዘማ ጊዜ ደረሰ። ሰገለ ወድ ኢሮ ሰገለ ወድ የደስታ ጊዜ ደረሰ። ኢሮን ገመቹ ገ የመዘመር ቀን ደረሰ። ኢሮን ፋርፈና ገ ልክሶ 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 ያለ አሁን ግን ምን መጣ? ወጭ ወጭ ጀጫ አማገሩ ማልተፈ ከእግዚአብሔር ዘንድ ምናመ እግዚአብሔር ምናመጣ ወቀይ ቡከራ ማልተፈ ዝማሬ ፋርፈና ዘምሪ አላት። ፋርፈን ድንጀ አሁን የመዘመር ጊዜ ነው አላት። አማ ኢሮ ፋርፈና ድንጀ ዛሬ በተለያዩ ምክንያት የተጨነቃችሁ አማ ሀለ ግረግራራ ኑሪ ዛሬ የመዘመር ቀን ነው። ያረጋ ይሮ ፋርፈና ከይሰ እግዚአብሔር ያዘምራል ለካ ወቀየ ለካ ነመ ፋርፈት ከብለ እግዚአብሔር ይሁን ወቀየ ትልፍና ታው እልል በላ እልቺ ትኛ ከብለ እግዚአብሔር ይሁን ወቀየ ትልፍና ታው ሁሉ ግዜ በጻድቃን ድንኳን ውስጥ ምን አለ? ሽሮውን ድማ ድንኳን ወረቀት የለካ ከሰማቱ ጅራ ነው እልልታ ነው ያለ እልል ለቱ ጅራ ከብለ እግዚአብሔር ይሁን ወቀየ ትልፍና ታው እግዚአብሔር ለዚ እኛን አጭቶናል። ሐለከና ፈዋቀዮ ንቃድ መቴራ ለዝማሬና ለእልልታ ፈርፈናራፍ እልልሌራ ዝማሬ የማን ነው? ፈርፈናንገነኝቲ ያንተ ነው። ካንኬቲ ዝማሬ የማን ነው? ፈርፈናንገነኝቲ ያንቺ ነው። ካንኬቲ እልልታ የማን ነው? እልልታንገነኝቲ ያንተ ነው። ካንኬቲ እልልታ የማን ነው? እልልታንገነኝቲ ላንቺ ነው። ካንኬቲ እግዚአብሔርን ለሚፈሩ ዋቀዩን ወረሶዳታን የእግዚአብሔር ሐሳብ እና ፍቃድ ለሚያደርጉ ያደዋቀዩ ወረራውታን ለእግዚአብሔር ለሆኑት ነሞተ ዋቀዩ ፍጅራታን ዝማሬ የነርሱ ፈፈናን ከሳኒ እልልታ የነርሱ ነው። እልልን ከሳኒ ክብር ለእግዚአብሔር ይሁን ዋቀዩ ፍልፍናታው የኢየሩሳሌም ልጅ በፍጹም ልብሽ ሐሰት አድርጊያላት ሙጫ ኢየሩሳሌም ራወጡ ለጠቀ ከፍጻ ገመዴ ይጀል ደስ ምበልሻላት ገመዴ ዛሬ በተለይ መንገድ ደስታ ከኛ ልርቅ ይችላል። አላግረግራን አመር ገመቹን አፈቃቹ ደንዳ ካስቸጋሩ ኔታዎች የተነሳ አል መረቆጅሩ ከሳ ካለመከናውን የተነሳ አለዋም ራዋቹ ድዱዳ ደስታ ለከኛ ልርቅ ይችላል። ገመቹን አፈቃቹ ደንዳ እግዚአብሔር ግን ደስታን አምጥቷል። ወቀዩ ገር ገመቹ ፍዴ ለካ እግዚአብሔር ደስታን ሊያመጣ ይችላል። ወቀዩ ለካ ገመቹ ድዱዳ በተከበብነው ነገር እንኳን ዋንታርፋም ነለ በችግር ውስጥ ስንሆን እንኳን ከነገሰና ጅራነ ባዘን ውስጥ ነው እግዚአብሔር ገደከሰለታና ደስ በልያለን ነው። ወቀዩ ጋገመዲ ይጀ የሚያዘምር ሳይሆን ወነነ መፋፋት የሚያስደስስ ሳይሆን ወንተነ መገመች ዝቱን እግዚአብሔር ግን ወቀዩ ገሩ ደስ በልሻላት ገመዲ ከብለ እግዚአብሔር ይሁን ወቀዩ ፍልፍል ደስ በልሽ ገመዲ ለማርያም ራሶ የእግዚአብሔር መልአክ ተደረ ደስ በልሻላት ማርያም ይትልል እርግማ ወቀዩ ረቀቲ ገመዲ አያና ከበትትኝ ሁሉ ግዜ እግዚአብሔር ለዝቡ ያለው እንደዚህ አነቃል ነው። የሮንድማ ዋቀየ ሰገለ ያካሲ ለሚወዱት ለማጫለቱ ለራሱ ለሆኑ ህዝብ ለሞተከን ሳታን እግዚአብሔር ያለው ቃል እንደዚህ አነቃል አለ። ቢን ዋቀየ ይሰከሰ ደስ በሌለናል ገመዲ ይጀ የሚያስ የኛ ምናመልኩ አምላክ የሚያስደስተና አምላክ እንጂ ዋቀኒኑ ይዋቀፈኑ ዋቀኑ ገመዲ የሚያስተክዘና አምላክ አይደለም። ዋቀኑ ገድሲሱ ከሁኔታዎች ጋር ተደምሮ ሃላ ወጅኒ ኖልት ዳሜ አሁን ታውጅ ጋር ተጨምሮ ሃላ ወጅ ወደ በለሜ እኛን ኑን የሚያሳዝን አምላክ ሳይሆን ኑን ካኑ ገድ ዋቀኑ ገድ ሲቱቱ የሚያስደስት አምላክ ነው። ዋቀኑ ገመችሱ አስደሰ የሚያስደስት ካን ገመችሱ እግዚአብሔር ለኛ ደስታን አስቧል። ዋቀዩ ኖቲፍ ገመቹኑ ፍያዴራ በኢሳይያስ ላይ እግዚአብሔር ቃል ሲናገር እንደዚህ ይላል ኢሳይያስ ረትልብ ዋቀዩ የሰራዊት ጌታ እግዚአብሔር ይህን አስቧል ይላል። ዋቀዩ ጎፍታ መጫከስ ያዴራ የሚያስጥላውስ ማን ነው ይላል ካኒሰርኩስ እኙ ደጀ እጁም ተዘርግታለች ይላል ግዛት ድል ይላል የሚመለሳትስ ማን ነው ይላል ኢየሱስ እኙ ደጀ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ እንደተናገርኩ በርግጥ ሆናል አለ አቁማን ድባዶ ነው መጣጀ እንዳሰብኩ እንዲቆማል አለ አቁማን ያደትን አባታይ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍናታ እግዚአብሔር እንደዚህ አይነት ለኛ አለው ዋቀዩ ጋዋና ካናልቆ አለ ቃል አለን ቃም ነድብ ዋቀዩ በመድር ላይና ለዘላለም የሚያኖር ቃል አለን
ለፈረጥ ስዋቅ አማዋቅ ራት ሰገለኑ ጅራች ስኒቀም ቃል ተብሎልናል ሰገለኑ ዋቀ የነጥርበት ቃል ተነግሮናል ግቢ ዋቀ የነጥርበት እንደሌላው አይደለንምኛ አከነ ማበታ ቃል ያለን ዝብነን ቢካ ዋቀ የቃን ቀበለ የእግዚአብሔር ቃል ያሻግረናል ቢን ዋቀ የነጥርበት የእግዚአብሔር ቃል ያሻግራል ቢን ዋቀ የሲጤ የእግዚአብሔር ቃል ያስወጣል ግቢ ዋቀ የሲባስ በምድር ከፍታዎች ላይ ያስወጣል ኦልከውም ሰብየላ ፈቀደ በጠላት ከፍታ ላይ ተወጣለ ኦልከውም ሰዲና ረሲባስ አላት እየተዋረደ ዲንቃና አንተ ከፍ ከፍ ይያልክ ተዳለ አቲ ኦልባ ኦልካ ከማን ተነሳ ከሰራዊት ጌታ ከእግዚአብሔር ተነሳ እኙን አንካንከ ዋቀየ ጎፍታ መጫራ ክብለ እግዚአብሔር ይሁን ዋቀየ ፍልፍናታው የእግዚአብሔር ህዝቦይ ደስ በል ለሞተ ዋቀየ ገመዳ የእግዚአብሔር ህዝቦይ ደስ በልሽ ሰበ ዋቀየ ገመዳ ክብለ እግዚአብሔር ይሁን ዋቀየ ፍልፍናታው ደስ በላችሁ ገመዳ ደስ በለን ኑ አገመን እግዚአብሔር ዋቀዮ ከጎናችን ነው ወከገኛ ጅራ እግዚአብሔር በቀኛችን ነው ዋቀዮ ምርገከኛ ጅራ ዳዊት ስናገር እንደዚህ አለ ዳዊት አካስ ጀሬሮ እግዚአብሔር በቀኝ ነውና ወለታወክ ማለት ዋቀዮ ምርገኮ ዋነጅሮ ፍራፎ ሙጀር ክብለ እግዚአብሔር ይሁን የመታወክ ዘመናት አበቁ በሪራፎ ሙዳ ኒራ ወጣ የፍራስ ዘመናት አበቁ በሪሶዳ ኒራ ወጣ የጠላስ ዘመና በቃ በሪዲና ኒራ ወጣ አሁን መርዶ ለዳብሎስ ነው አማገሩ ቦይች ቀንዲና መርዶ ለሰይጣን ነው ቦይች ቀን ሰይጣናት ለኛ ግን ደስታና ደልታ ነው ኑቲፍ ገሩ ገመቹ ዳፊ እለሌ ክብር ለእግዚአብሔር ይሁን ዋቀየት ፍልፍናታው እንዴ ተብሎልናል አከስሉፍ ጀለሜ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታው እንደዚህ ይላል አከስጀና ቁጥር 15 ላይ ለቁም ስኩረሽን ይራ ለምን እንደው ደስ በልሽ ይላል እግዚአብሔር ማሊፍ ገመድ ጀላ ዋቀየ ለምን እልልበል ይላል ማሊፍ እልል ጀላ ለምን አሰት አድርግላል ማሊፍ ገመድ ይጀራ ለምን ደስ በል ይላል ለምን ደስ በል ይላል ማሊፍ ገመድ ይጀራ ቁጥር 15 ላይ እንደዚህ ይላል ለቆሰ ቆሰን ረከስጀ እግዚአብሔር ፍርድሽን አስወግዷል ይላል ዋቀየ ስስቲ ፍርድ ምስራ ካሴረጀ ዛሬ በፍርድ መንደል አራር ያው በምድር ላይ ያሉ ፍርድ መንደል ናቸው አብየ ለፋከን ረጥ ፍርዲ ቀጀላን እንጂ ወለተኛ ፍርድ ምሰጥ የለም ፍርዲ ዱጋከን ከነ እንጂ በፍርድ ስፍራ ራሱ ሰለሞን ስናገር ሰለሞን እንትለይ ረዱበት እዶ ፍርዲ በፍርድ ስፍራ ላይ አጥያት እንዳለ ይናገራል ለፍርዲ ላይ ጭቦና ከጀሩበት ዛሬ ፍርድ ተዛባ ሀረጋ ፍርዲ ቀጀላን ካንስብራዲ እግዚአብሔር እንደዚህ ይላል ዋቀየ ከሩከስጨ እግዚአብሔር ፍርድሽን አስወግዷል ይላል ዋቀየ ስስት ፈረደም ስራካ ሲረጀ እግዚአብሔር ባንቺ ላይ ተፈረደውን ፍርድ አስወግዷል ዋቀየ ባለት ኮዝራት ሙርቴፈ መሰለ ስራካ እግዚአብሔር ባንተ ላይ ተፈረደውን ፍርድን አስወግዷል ወበለሰ ኮዝራት ሙርቴፈ ማኮዝራካ ሲረ ለካ እግዚአብሔር ፍርድን የሚያስወግድ አምላክ ነው ዋቀየ ለካ ሙርቴነ ማረት ሙርቴፈ ባንተ ላይ ተጣለው መቃብር እግዚአብሔር ማይቀብ ያነሳል እግዚአብሔር ዳንጋ ስረት ጎረሜ ዋቀየ ስራጋስ ክብለ እግዚአብሔር ይሁን ዋቀየ ትፍልፍና ስለዚህ ደስ በል ካናፍስ ገመዴ ስለዚህ ደስ በልሽ ካናፍስ ገመዴ ስለዚህ እልል በል ካናፍ እልል ስለዚህ እልል በይ ካናፍ እልል ክብለ እግዚአብሔር ይሁን ዋቀየ ፍልፍና ታው ጠላትሽንም ጥሏል ይላል ዲነከስ ኮፍሰራጀ ዛሬ ከፍ ያለ የሚመስል ጠላት አረጋ ዲናውል ከገም እግዚአብሔር ጥሏል ዋቀዮ ገቴ የሉስፈር መሳሪያውነቱን እግዚአብሔር ጥሏቸዋል ኦራ ሉሲፈር ይዳፍ ሜሻታን ዋቀዮ ገቴ ዛሬ አንበሳ መሰላለኝ አንበሳ አይደለም አራ ለንጨ ፈቃት ማለት ለንጨ ምት አላታቹ ዲያብሎስ እንደሚያገሳ አንበሳ ይዞራል የሚወጣውን ፈልግ ዲኒ ከሰን ዲያብሎስ አካ ለንጨ በለኤ ናን ኦውትጀ አንበሳ አይደለም ግን እንደ አንበሳ ያጓራል ለንጨ ቢትገሩ አከው ማለንጫድ እስከግግዘው ነው አንገይሮ ተጫ ሁሉ ግዜ ያለው ዋንቱን ዲሮቃ ግዜ ይሮን አንዳንዴ እንዲያጓራ ያደርጋል ይሮ ተቆጥቆ አከናዱ ጎዳ አንዳንዴ ግዜ ደግሞ ድምጥማጡን ነው የሚያጠፋው ይሮ ጥሞ ኢምባለስ የግዜው ባለቤት እግዚአብሔር ነው ዋቂ የሮዳ ዋቀዮዳ ዛሬ ዲያብሎስ ግዜ ወጥመድ ይዘረጋል ይሮን ድማ ሰይጣን ከዮካ ዲያብሎስ በራሱ በሆነ ሰው ሁሉ ግዜ ወጥመድ ይመዘርጋት ነው ነሞታ
ወጥመድን መዘርጋት ነው። የራውንድ ማሰጠን ኪዮ ካውዳ እግዚአብሔር ግን ወጥመድን መስበር ነው። ዋቀየም ኪዮ ጨብሱ ጌታ ኢየሱስ ክርስቶስ የዳብሮስን ስራ ሊያፈርስ ተገለጠ። ኮፍታን ከኝ ኢየሱስ ምሽግዲና ዲግ ሁሉ ግዜ ጣላት ለኛ ወጥመድ ማስቀመጡ አይቀርም። የራውንድ ማክየኑ ፍካውን ሳይነፍ እግዚአብሔር ግን ወጥመድን የሰበረ ዋቀየ ገሩኪ ይቸን ጨብሳ ያሻግረናል። ኑጨሲሳ ሁሉ ግዜ ጣላት ጉድጓድ መቆፈሩ አይቀርም። የራውንድ ዲን ቦለቆቱን አመል ማሳት እግዚአብሔር ግን ዋቀየ ገሩ ጉድጓዱን ደፍኖ ቦለቸ ጨፈ ጣላታችን እዛ ውስጥ ለኛ በቆፈሩ ጉድጓድ አስገብቶ ዲነከኛ ቦለኒ ንፍቆ ተከሰገልቸ እኛን ግን ይታደገናል። ንገሩ ንገርጋ ሁሉ ግዜ የራውንድ እግዚአብሔር ከህዝቡ ጎን ነው። ዋቀየሮንድ ማሰባሰብከ እግዚአብሔር ለሚፈሩ ዋቀየኑ ረዘዳተን እንደ እግዚአብሔር ሐሳብና ፈቃድ ለሚኖሩ ወረከ ያደባቀው ሁሉ ግዜ እግዚአብሔር ከጎናቸው ነው። ዋቀየሮንድ ማሰባሰብከ ከበለ እግዚአብሔር ይሁን። ዋቀየፉልፍናታው ጣላትሽ ጥለዋልናል። የእስራኤል ንጉስ እግዚአብሔር በመካከልሽ አለ። ዲነከ ከተራ የሮንድማ ዋቅንከ ሲግዱ ጅራ እግዚአብሔር ከኛ ጋር አለ። ዋቀየኑ ዱካቴ ጅራ እግዚአብሔር በቅዱስ ማደሪያ በእኛ ውስጥ አለ። ዋቀዮ አዶ ቁልቁላ ኑከይሰ ጅራ በእኛ ውስጥ ያለው እግዚአብሔር እኛን ይጠብቀናል። ኑከይሰ ከንጅራት ዋቀየኑ ይሄ ከማንኛውም ክፋት ይጠብቀናል። በዲሰ ከሚል ይገራን ከማንኛውም ክፉ ይጠብቀናል። በዲሰ ከሚል ከማንኛውም እባብ ይጠብቀናል። በዲሰ ቦፎ ኦጂ ቦፋውንድ ማከ ከማንኛውም ዘንዶ ይጠብቀናል። ኦጂ ጀዌ ካስመሳዎች ከተኮላዎች ይጠብቀናል። እግዚአብሔር ወረት ፈቀሰኒፊ የይራኑ ይሄ ከነፍሰ ገዳዮች እግዚአብሔር ይጠብቀናል። ወረጉማታ አንራኑ ይሄ ካሜተኞች እግዚአብሔር ይጠብቀናል። ወረኑ አማሜሰን ራኑ ይሄ ከሚቦጫጨቁ ሰዎች እግዚአብሔር ይጠብቀናል። ወረነ መኮኩታ ንራለኑ ይሄ ከበለ እግዚአብሔር ይሁን። ዋቀየት ይፈልፈነታው የአይዛብን ምክር እግዚአብሔር ያፈርሳል። ጎርሳውራ ቢየለፋዳ ዋቀየን የአይዛብን ሐሳብ እግዚአብሔር ያጠፋል። ወርዛው ያለፋራ ዋቀየን ይበለስ አይዛብ ወራብ ያለፋ በሰሩት ጉርጓር ውስጥ ወደቁ ይላል። ኦ ቦለቆታን ከሰጥኒ ኩፋጀራ በሰሩት ጉርጓር ውስጥ ቦለቆ ቦለቆታን ይቀላሉ የሰጥኩ ለሰው አስፍቶም በቆፈር ጉርጓር አጥልቆ በቆፈር ጉርጓር ውስጥ ነማፍ ጀራኒ በልሰኒ ቦለቆታን ሰነጥ እዛ ውስጥ ለዘላለም ይቀረቀራሉ። ኦፋዛቲኒ ኦፋዛኒቲ በረብራንቺ ላይወጡ ለዘላለም ይቀረቀራሉ። ጉመተከት ከሰከም ባንችትገል እኛን ግን እግዚአብሔር አወጣናል። ኑቲኒን ገርዋ ቀየኑ ባስ ሁሉ ግዜ እግዚአብሔር ዝቦች ይሻገራሉ። ነሞንዲዋ ቀየሩ እንደነጨው ፍራ እግዚአብሔር ያላቸው ሰዎች ሁሉ ግዜ ሲሻገሩ አሶዳዋ ቀየሩ ከበየሩ እንደነጨው አመጽኞች ግን ወደ ኋላ ይመለሳሉ። ወሪያ ሞት ገሩ ገረዱ ባትዴቦ ብዙን ግዜ ላይ የእግዚአብሔር ቃል ሲናገር ቢዋ ቀየሩ እንደ በዳዊት ቤትና በሳኦል ቤት ውስጥ መካከል ማና ሳኦል ይፈና ዳዊት ግዱ ጦርነት ነበር ይላል። ለሁለቱ ትሬጀር የዳዊት ቤት እየበረታ ሲሄድ ማን ዳዊት ጀጀባቻ ይቱደሙ የሳኦል ቤት ግን እየከሰመ እየደከመ መጣ። ማን ሳኦል ገዲ አገድባ ገድባ ደሜ ሁሉ ግዜ እግዚአብሔር የሚፈሩ ሰዎች የራውንደን ንዋቀየን ሰዳት እየበረቱ ሲሄድ ያ ሙሳን ጀባቻ ደማ ጣላቶች ግን እየተዋረዱ የተሸማቀቁ የከሰሙ ነው የሚሄዱት። ዲንሳ ነገሩ ቃና ገድባ አደም እግዚአብሔር እንደዚህ ነገር አድርጎልናል። ዋቀየውን ከናኑ ጋር ምክንያቱም እግዚአብሔር ከኛ ጋር አለ። ሰበም ንሳ ዋቀየው እግዚአብሔር ካንቺ ጋር አለ። ዋቀየው ሲብከ ይጅራ ክብር ለእግዚአብሔር ይሁን። ዋቀየውን ፍናታው ከእንግዲህ ወዲህ ክፉ ነገር እናታይ ይላል። ከናን ቦዴው አናማ ንርግቱ ይጅራ ለዛ ነው ደስ ይበል የሚለው እግዚአብሔር። ከናፊቲ ገመድ ይጅራ ክፉ ነገር ማየት የለም። አዋናማ አርጉን እንጂ እግዚአብሔር ከኛ ጋር ከሆነ ክፉ ነገር አናይም። ዋቀየና ንዱካ ጅራቴ ዋናማ አናርግ ክብር ለእግዚአብሔር ይሁን። ዋቀየ ሁልፍናታው እግዚአብሔር የትንቢትን ቃል ሰጥቶናል። ዋቀየ ድብሳን ከነራ የትንቢት ቃል ለኔና ለናንተ ነው። ድብራጂ ሳቲ ዋቀየ አናቲ ቢስኒከን እግዚአብሔር የትንቢትን ቃል ሰጥቶናል። ዋቀየ ድብ ትንቢታዊ ቃልን ሰጥቶናል። ድብራጂኑፍከን ባላችሁበት ስፍራ ሁሉ እግዚአብሔር ታሪክን ይሰራል። እዶ መስንጀርታው እንደተዋቀየ እግዚአብሔር ስላንተ ጣልቃ ይገባል። ዋቀየ ሲግዱ ጋር እግዚአብሔር ስላንቺ ጣልቃ ይገባል። ወለቴኮ ሲፊል ዋቀየ ግዱ እግዚአብሔር ስላንተ ይዋጋል። ዋቀየ በለሰኮ ሲዲ ይሎላ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነታው እግዚአብሔር ተዋጊ ነው። ዋቀየ ሎላዳ ስሙም እግዚአብሔር ነው አሉት። መቃሰስ ዋቀየ ዳጀለ ማርያም ስትዘምር በብሉይ ኪዳን ማርያም ሮፋር ፈተከቁ ሞፋከሰት የኤርትራ ባያንስ ሲሻገሩ ገላነ ዲማ የሞጨ እግዚአብሔር ተዋጊ ነው። ዋቀዮ ሎላዳ ስሙም እግዚአብሔር ነው። መቃሰስ ዋቀዮ ዳ ከበለ እግዚአብሔር ይሁን። ዋቀዮ ፍልፍናታው
አትፍሪ ጽዮን ልጅ የጽዮን ወይ በዚያን ቀን ለየ ጽዮን ወይ አትፍሪ ጽዮን ይዞራቴን ስለዚህ እግዚአብሔር ካናፊስ ዋቀይ ለዝቡ አትፍሩ ይላል ሰበሰባት ይዞራቴን አይ ዛሬ እንደ እግዚአብሔር ሐሳብና ፍቃድ ለምትመላለሱ አራካ ያደዋቀየ ተርጀ ደብተን የእግዚአብሔርን ቃል የምትተገብሩ ቢዋቀየ ሰሮጅ ነው የእግዚአብሔር መንፈስ በውስጣችሁ ያለ አፍሪዋቀየ ሲከሰከንጀ አላማችሁ የእግዚአብሔር መንፈስ የሆነ ያንኬሰን ካን ያደዋቀየ ካንተ ትኩረታችሁ ወደ እግዚአብሔር የሆነ ያንኬሰ ገረዋቀየ ካንተ አምላካችሁ እግዚአብሔር የሆነ አዋቅንኬሰን ዋቀየ የተ እግዚአብሔር አትፍሩ ይላችኋል ዋቀየ እሶዳቲና አትፍሩ እሶዳቲና አትፍራ ወገነ ፕሮቶኮዘራቲና አትፍሪ ሶዳቲና ቦሌ ሁኔታዎች ግን ያስፈራሉ ሃሎኒ ነው ሶዳቲ እግዚአብሔር ግን አትፍራ ይላል ዋቀዩ ገሩን ሶዳቲ ሲ ሁኔታዎች ያስፈራሩሻል ሃል ጅረንለ እግዚአብሔር ግን አትፍሪ ይልሻል ዋቀዩ ገሩን ሶዳቲ ሲ ሁኔታዎች ሁኔታዎች ያስፈራሩዋል ሃል ጅሩለ ሲ ሶዳቲ ሱ እግዚአብሔር ግን ዋቀዩ ገሩ አትፍራ ይላል ሶዳቲን ደላ ክብር ለእግዚአብሔር ይሁን ዋቀዩ ፍነታ እጆችንም አይዛ እጆችም አይዛሉ አርኪኬስ ካላፊ ግረረው እንታይ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው የዛለውን እጅ የሚያነሳ እግዚአብሔር አርከላፊንል ካስዋ እጅሽ አይዛል አርኪኬ ኢላፊን ደ እጅ አይዛል አርኪኬ ኢላፊን ከእንግዲህ በኋላ እጃችን አይዝልም ካናምቦዴ አርኪኬኛላ ከእንግዲህ በኋላ እጅሽ አይዝልም ካናምቦዴ በለቲ ኮርኪኬ ምክንያቱም እግዚአብሔር ከኛ ጋር አለ ሳብምንሳ ዋቀየ ነው እግዚአብሔር በመካከላችን አለ ዋቀየ ግዱገኝ እግዚአብሔር በውስጣችን አለ ዋቀየ ሰገኘ ጅራ ፍርድን እግዚአብሔር አስወግዷል ዋቀየ መሰኑራ ተምርታን ራቃ ሆይስ ከዚህ የተነሳ ተነራከንከ እግዚአብሔር እጃችን አይዝልም አርክከኛላ የመዛል ዘመና በቃ ፈረር ከራፉራ ደበርከ ከእንግዲህ በኋላ ልባችን አይዝልም ካናምቦዴ ለጴንኪ እጃችንም አይዝልም አርክከኛስላ ክብር ለእግዚአብሔር ይሁን ዋቀየ ፍልፍናታው አምላክሽ እግዚአብሔር በመካከለሽ ታዳጊ ኃያል ነው ይላል ዋቅንኬ ዋቀስ ገርጋሩ ራግዱጌ ዲጃ በደስታ ባንቺ ደስ ይለዋል ገመቹ ራስት ገመዳ እግዚአብሔር እኛንም ያስደስተናል ንስለን ገመቺ እግዚአብሔርን በእኛ ይደሰታል ዋቀየነ ትስለን ገመዳ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው የእግዚአብሔር ደስታ ከማየት የበለጠ ነገር የለንም ገመቹ ዋቀያርጉን ከንጫን እንጂ እግዚአብሔር ከኛ በእኛ ከተደሰተ ዋቀየነ ተና ገመደ ነገር ሁሉ አበቃ ማለት ነው ወንንዲ ለንዱ መጀጭ ክብር ለእግዚአብሔር ይሁን ዋቀየ ፍልፍነታው በፍቅሩም ያርፋልላል ጃላላንስኒ በቆታ በእልልታም ባንቺ ደስለዋል ይባላል ዳመቹራንስ ንገማ ደጀዳ ሌላው ደግሞ ካምብራን ከግባይ ርቆ የሚያዝኑትን ወልጋይ ረፋጋታኒ ወራ አንቺም የሆኑትን እሰበስባለሁ ይላል ወራ ስራቲ ፈጋታኒስ ወለቲንን ቀፋ እግዚአብሔር የራቁትንም የሚሰበስብ ነው ዋቀዮ ረፈጫንስ ወለቲ ቀፋ ዛሬ እግዚአብሔር ለእናንተ ስናገር ዋቀዮ ጋዋይ ከሰይ ሞደበቱ ለጎረቤታቸውም እግዚአብሔር እናገራል አዎ ለከሰኒ ቢንደኒ ድባ ለሩቅ ዘመዳቸውም እግዚአብሔር እናገራል ወይ ከሰን ረፈጎብለኒ ሩቅ ላሉ ቦታ ላሉ ሰዎችም እግዚአብሔር ስለ ይናገራል ወራ ፈጋታኒ ጅራኒ ቢለኒ ድባ እግዚአብሔር ዋቀዮ ስድብ እንደ ሸክም ከብዶባቸው ነበር ይላል አረብሶነ ከባት ስትልፋቴ ትረጀራ ሁልጊዜ ስድብ እኮ ቀላል ነገር አይደለም ሰው በጣም ያዘናል የሮንድ አራፍ ሰው ሰልፋም ይጥ አይዛብ አፋቸው ልቅ ነው ወርብየ ለፋዳ ፋንሳኒ አበ የአይዛብ አፍ ሲከፈት አፋኑ ረብየ ለፋዳ አይናበነሙ እንደተከፈተ መቃብር ነው አፋቸው አኩማ ለዛ ነው ሰው የሚያዝነው አዋላ በነመት ከናውንም ንገዳይቹ አፋቸው የተከፈተ መቃብር ማለት ነው አፋንሳኒ አቦ ወላ በነማራያቸው ስለዚህ ሰው ያሳዝናል ካናብነ መገደስስ እንደ ሸክም ሰው ያሳዝናል አከባአትነ መገደስስ እግዚአብሔር ግን እንደዚህ አለ ወቀየ ገሩ ከስጨ እግዚአብሔር ባስጠን በዚያን ዘመን ነው ባስጠነቆች ሁሉ አደርግባቸዋለሁ አንካሳይቱንም አድናለሁ ይላል የሮሳና ተወረስ ዳክሰን ጥሲፋይሳ የስድብን ሸክም ከሰው ላይ የሚያነሳ እግዚአብሔር ነው ወረናፈስ ምን ዲልሳ አሞ አፋን አራብሶ ዳውልፋታ ከነመራካስ ዋቀየው ከበለ እግዚአብሔር ይሁን ዋቀየው ፍናተው እግዚአብሔር ዋቀየው የከበደውን ስድብ ያነሳል አባርሳ ዮኪነ ራብሶ ባይ እንካሳ እንደ ድንጋይ ከበደውን እግዚአብሔር የሚያነሳ አምላክ ነው አጋጋት ሰውልፋት ሰናዘራካስ እግዚአብሔር ስድብን ከሰው ላይ የሚደመስስ ነው ዋቀየው አራብሶ ነመራካስ እግዚአብሔር ከደመሰሰ ነገር ሁሉ አበቃ ዋቀየና ነመራበለሰ ዋውንዲንገ ክብር ለእግዚአብሔር ይሁን ዋቀየው ፍነተው በዛን ዘመን ነው ባስጨነቁ ሁሉ ላይ
አደርግባቸዋለሁ ይላል። በረሰና ከሰ ወረሰ ረክሰው እንደረጥኒ እንጎራገር በሚያስጨንቁን ህዝብ ላይ እስኪመጣ ድረስ ይላል። ወረሰ ረክሰን እንደመረጥኒን የመከራን ቀን ዝም ብዬ ተጠብቃለሁ አለ። ጉያረከናራ እንባቆው ጫልጀር እመተውን ሲየገ ባስጨናቂዎች ላይ የእግዚአብሔር ቁጣ ይገለጣል። ወራ ስራክሰን ረቲ ከምሴ ዋቀዩሪ ሙላ ሁልጊዜ በእግዚአብሔር ህዝብ ላይ የምነሱትን ላይ እግዚአብሔር የቁጣውን በትር ዘረጋል። ይሄ የራውንድ ማና ሞተ ዋቀዩ ወረክሰን ረቲ ሁለኔ ከምሴ ዋቀዩ ረንዲ እግዚአብሔር ምራታ መልአክ ነው። ዋቀዩ ዋቃራ ረቲ እግዚአብሔር ግን የቁጣውን በትር ምዘረጋበትን ጊዜ አለ። ሁለኔ ከምሳስ ጊዜ ድሬስን ይቃ እግዚአብሔር ፍርቃ መልአክ ነው። ዋቀዩ ጉያ ሙርቴዲሲ የቁጣውን በትር የምዘረጋበትም ጊዜ አለ። ሁለኔ ከምሳሳለ ጊዜ ድሬስልን ይቃ ጣላት ሰዎች አያውቁትም። ነኒ ነሞኒን በቀኒ ይከለ እንደዚህ አድርጎ ምን ሆነ እንብሎ ይናገራሉ። ነሞኒ ከምብራን ከነጎዴ ማልተ እጅ የእግዚአብሔር ቃል በመጻፍ መሳሌ ላስናገር ድብን ዋቀዩ ፈከኝ ረት ብዙ ጊዜ ተዘልፎ ማጣፈ ፈከኝ ረት ድብ ዋቀዩ ከንደበቱ ይሮውንዱ ማዳፍ ከን አገውድዴ ብዙ ጊዜ ተዘልፎ አንገቱን ያደነደነ ይሮውንዱ ማዲዴ በቁ ከንጀበይ ፈት ድንገት ተሰበራል። አካተሳት ንጫባ ሆስም እንደለለው ፈይነለከንቀምኔ የእግዚአብሔር ቃል ቆንዶጭ አድርጎ አስቀምጦልናል። ቢንዋ ቀዮዳ አዳምባሴካ ለሁሉ ጊዜ አለው። ላ ዋኑን ዳዲብ የሮቃ ለሁሉ ጊዜ አለው። ዋኑን ዳብ የሮቃ ለፍርድ እግዚአብሔር ጊዜ አለው። ሙርቲዳ ፍስዋ ቀየሮቃ ያስጨናቂውን ጊዜ የሚመታበት ጊዜ አለ። እግዚአብሔር ሰረክስ ወረርኩቶ ስንቀባ የቁጣውን በትር ምልክበት ጊዜ አለ። እግዚአብሔር ወለደከምሰሳ ጊዜ አርጉልኝ ቀባ የቁጣውን በትር እግዚአብሔር በአመጸኞች ላይ ይልካል። ለለከም ሰሳራ ወራ ሀሞተረ ህዝቡን ግን ተታደጋል። ሰበሳኒ ገርጋ የነስናገር ወገኖቼ ካናይሮን ድበዱ ፍረተቆ ፊት የማረጉ ሰዎች ላይ እግዚአብሔር እንደዚህ ያደርጋል። ወራ ሙርቲ ስር ይላን ረት ባቀይ ወና በማንኛውም ሰው ላይ እግዚአብሔር የቁጣውን በትር መዘረጋበት ጊዜ አለ። ነማከም ረትለ ወራ እግዚአብሔር ይምራን ይምራል እድል ሰጣል። እግዚአብሔር ዋቀዩ እስኪ በቃን ድረስ እግዚአብሔር እድል ሰጣል። አራራከን ራፊሮን ድማ ዋቀዩ ይኔ አልመለስ ካሉ ግን እንዴቡ ይጀራን የቁጣውን በትር ይልካል። ወለደከም ሰሳ እግዚአብሔር የቁጣውን በትር በአይዛብ ላይ ይልካል። ወለደከም ሰሳ ወረብየ ለፈረተልከ አልመለስ ካሉ እንዴቡ እናጀራን የቁጣውን በትር እግዚአብሔር ካላገ ማንንም ለመልሶ አይችልም። ወለደከም ሰሳ እናኔ እርጌ ምንም አይነት ጸሎት ለመልስ አይችልም። ከረና ከም ለደብሱ ምንም አይነት አገልግሎት ለመልስ አይችልም። ታያጅላ ከም ለደብሱ እንደው እግዚአብሔር ግዘው ካበቃ ወይሮዋቀዩ እናጥም እግዚአብሔር ይፈርዳል። ዋቀዩኒ ሙርቴስ ከበለ እግዚአብሔር ይሁን ዋቀዩ ፍልፍናታ አንካሳይቱን አድናለሁ ይላል። አሴና ፈኒን ገርጋራጀ ብዙን ግዜ ሰው በተላለ ነገር ሊያነክስ ይችላል። ኦኮላ ንገርጋራጀ ወንምኒ ገራ ሀላ ሀላ ባየራ ነው ኮሉ ደንዳ አንካሳይቱን የሚያድን እግዚአብሔር ነው። ኦኮላ ንገርጋር ዋቀዩ እግዚአብሔር ወደ ህዝቡ ስመለስ ዋቀዩ ሮገረሰ በሳደቡ እግዚአብሔር ህዝቡን ልትስታደግ ሮሰ በሳገርጋ አንካሳይቱን ያድናላል። ኦኮላለኒ ገርጋራጀ ክብለ እግዚአብሔር ይሁን ዋቀዩቲ ፍልፍና አንካሳውን የሚያድን አምላክ አለ። ኦኮላ ከንገርጋር ዋቀዩ ንጅራ እንዳነከስከ አይቀርም አከውቆልተት ነው አንካሳይቱን ያድናል ተብሎ ተጽፏል። ኦኮላኒ ገርጋራጀ ለምን ያነከሱትን የሚያድን እግዚአብሔር ነው። ወራ ኦኮላን ከንገርጋር ዋቀዩ እግዚአብሔር ታሪክን ይቀይራል። ዋቀዩ ሴናኪን ይገድል ክብለ እግዚአብሔር ይሁን ዋቀዩ ፍልፍና ታው የተጣለችውን መሰበስባታለሁ ይላል። ከምፈጫን ሶርትን እንቀባ ለካ እግዚአብሔር የተጣለውን መሰበስብ አምላክ ነው። ወራብትን በማን ከወለቀቡ ዳታ የተጣለውን ከንገተም ከንግዲህ በኋላ ተጥሏል ከናምፖዴ ገተም ነው ከንግዲህ በኋላ ዋጋ የለውም ተባለ። ከናምፖዴ ገቲን ከዋን ተጀለም በተለይ በአይዛብ አፍ ዋጋ የለውም ተባለ። ወራብዬ ለፋራ ገቲኩን ገቲ በምንም ታምረ ተባለ። ማንተ ኮኩን ገቲ ምንም ታምረ እኮ ማለት እኮ አቅታቸው ዋን መፈደፉ የጩን ዘንረክስ እንደዛ የሆነውን እግዚአብሔር ያነሳል። ገርዋ ቀይዋን መቀሲልና ጠይቃሳ ከብለ እግዚአብሔር ይሁን ወቀየ ፍልፍና ይሰበስባል። እግዚአብሔር ወልትቀባው የሚሰበስበ የማይመስለውን እግዚአብሔር ይሰበስባል። ዋን ወልትቀባው ነከም ፈቃ ንትይዋ ቀይ ወልትቀባ ይህ በእግዚአብሔር ቃል ቀላል ነው። ኩን ድብዋ ቀየቲ ሰልጳ በሰው ዘንድ የማይቻል ነምውከት ካይንደንዳ በእግዚአብሔር ቃል ይቻላል ተብሎ ተጽፏል። ድብዋ ቀዮዳ አንገሩ እንደዳ ከብር ለእግዚአብሔር ይሁን ዋቀየ ፍልፍና አጣ እንደዚህ ይላል ደሙ አከሰራ ባፈሩባት ምድር እዶት ለያን ለምስጋናና ለከበረ ስም አደርጋለሁ ይላል። ገለታ ጣፊ ደው ፍናን እንቆደ እንደ እግዚአብሔር ያለ ማንም የለም። ከነከዋ ቀዮዳ ይኔ እግዚአብሔር ታሪክን መቀየር ዋቀየ ሰይና ግን ለማዱ ነው
አመል መሳት ሁሉ ጊዜ እግዚአብሔር ይረው እንደዋቀይ ታሪክን ቀይራል እግዚአብሔር ሰና ገድራው በሰው አይምሮ የማይገመተውን ወነሰሙና ማን እንትልማማም በሰው ሐሳብ የማይታሰበውን ያደነ ማንከን ያደላቅ ነገር እግዚአብሔር ያደርጋል ወንተ ጉዳው ወቀየን ይቆል ሃሌሉያ እንደዚህ አይነት እግዚአብሔር ያመለክነው ነው ዋቃ ከሲት ዋቅኒ ዋቀ ታሪክ በእምነት በህይወት ይኖራል ይላል እናምኒ ቀጀላን አመንቲዳን ጅራኛት ጅራታ ይችላል ዛሬ መጥፎ ለመሰለን ይችላል አረጋ ዋም በዳ ዋም በደን ተቀጣ ከእግዚአብሔር ተነሳ ግን መልካም ነገር ይወልነና ዋቀዩ ራንከ ጋሪታ ዳዊት ስናገር ዳዊት ለይረው ድባት በተከበበሽ ከተማ ማጋላ ማርፈምቴ የሚያስደንቅ ምህረቱን ዋንተና መድንቅሲ በጭ በኔ የገለጠ እግዚአብሔር ይመስገናል አናትከም ሁሉ ሲዋቀዩ ገለና ታውጀ በተከበበው ነገር እንኳን እግዚአብሔር ዋንተ ማርፈምሌ ዋቀዩ እግዚአብሔር ከሱ ጋር ስላለ ዋቀዩ ሳውጀ እና ወጅራቴ የሚያስደንቅ ምህረቱን አድርጎለታል አራራ ድንቅሲ ሳውጀቴ ያድናል እግዚአብሔር ዋቀየነ ማፈይሳ በጥቂቱም በብዙም እግዚአብሔር መዳን አሳይ ነው ማለት ከራው ድንጋ ጉዳት ጥቃትስ ዋቀየ በጥቂቱም እግዚአብሔር አድናል ዋቀየ በብዙም ያድናል ሙራሳት ድስነን ፈይሳ ከብለ እግዚአብሔር ይሁን ዋቀየ ፍልፈነታ ለመስጋናና ለከበረ ስም እግዚአብሔር ዝቡን ያደርጋል ጋላታ ራፊ ኦልፊናን ዋቀየ ሰባሳኒካ ከብለ እግዚአብሔር ይሁን ዋቀየ ፍልፈነታ በዛን ዘመን አስገባቸዋለሁ ይላል ፓራሳና ሲኒን ጋልቻቸ እግዚአብሔር ተበተኑትን የምሰበስበ መልአክ ነው ወረፈጣፈ መንከ ወደ ተቀበው አቀየው የተበተኑትን የምሰበስብ እግዚአብሔር ነው ወረታምሳ አንከ ወደ ተቀበው ዛሬ ተበታተነብኝ ነገር ምንድነው ማልቶ ስድራታምሳ አለሰበሰብ ያለ ነገር ምንድነው ማልቶ ልትሲፊን ቀበው ያለን ለብቻ አለሰበሰብ ያለ ሐሳብ እግዚአብሔር ወደ አንድ ሐሳብ ይሰበስባል ወን ብራሚት ያድ ማገ ሰልጥን ቀበው እንደሌ ዋቀየው ለተቀበው አለሰበሰብ ያለውን ሐሳብን ወልት ዘንቀበው ያለ ያስተረጋጋውን ሐሳብን ያረከ ሰጣስ ገብ ይደበ እግዚአብሔር ወደ አንድ ቦታ ያሰበስባል ዋቀየ ገር ተቆጥ ቪዲያ ለከበረ ስም ያደርጋል እግዚአብሔር መቃውል ፍናፍ ጎዳ ለምስጋና ያደርጋል እግዚአብሔር ገለታፍ ጎዳ ዋቀይ ቅጥሮች መዳን በሮች ምስጋና ተብሎ ይጠራሉ ተብሎ ተጽፏል ቅጥሮችሽ መዳን ዳሎንኬ ፈይና በሮች ምስጋና በልበልኬ ሞ ገለታ ጀዳማኒ ይዋወሙ ክብር እግዚአብሔር ይሁን ዋቀየ ፍልፍናታው ያምላካችን እግዚአብሔር ስም ብሩክ ይሁን መቃን ዋቀገኛ ካኔ ድፈም ያታው እሰበስባችኋለሁ ወልተን ሲንቀፋ ምርኳችሁን ባይናችሁ ፍት በመለስኩ ግዜ ቦጁጌ ሰፉል ድረገ ሰይጣን ወርት ቀቡ በመድር አይዛ ሁሉ መካከል ኦረብ የለፋ ብራት ለከበረ ስምና ለመስጋና አደርጋችኋለሁ ይላል መቃ ከበጃብ ገለታን ሲሪፍ ጎራ እግዚአብሔር ለህዝቡ ታሪክን ያደርጋል ዋቀዮ ሰበሳት ልዩነትን ያደርጋል እግዚአብሔር ገራገርማን ይሁን ማዋቀ እግዚአብሔር ዋቀዮ የተበታተኑትን ህዝብ ሰብስቦ አሳባ ፈጫማ ይወልቀውዳን በመድር አይዛ መካከል ሰባ በየልፋ ብረት ለመስጋናና ለከበረ ስም ያደርጋል ገለታፊ ከበጃን ጋር እግዚአብሔር ስም ተመሰገነ ይሁን መቃም ዋቀዮ ከኔ ድፈም ያጣው አርስ ማያዝ የምትፈልጉ ያው የእግዚአብሔር ቃል ማተብሬ ከበጩ ወራ እግዚአብሔር ፍርድሽን አስወግዷል ዋቀይ ስትምርተ ፈምዝራ ካሴራ ጣላትሽንም ጣላቶችሽንም ጥሏል የምለው ነው ዲነከስ ገቴር ሰጀሉ ተብረክ ዋቀይ ይፈው እግዚአብሔር ፍርድሽን አስወግዷል ዋቀይ ስትምርተ ፈምዝራ ካሴራ ጣላትሽንም ጥሏል ዲነከስ ገቴራ እንም ማለት ጸልየና በቃል የታችን ጸልያ እና በቃል ለዛሬው ጸልይ ካን ወፍታ ወቃለፋል ፋጥ አሜን ወፍታ ገርጋራውል ፋጥ አሜን አገርቱ ከኑ ኢላልት ባይኖቺ አይቴና ባይኖቺ ወደኛ እግዚአብሔርስ ወደኛ የተመለከቱ አይኖቺ የተባረኩ ይሁን አሜን ገረከኝ ከኒላል አገርቱን ከኔ ቢፈመያተው አሜን እጀጋሪዳን እጀጃላላን እጃአራራራን ኑ ኢላልት ከለኒ ፍልፍንሲ ፋጥ አሜን በመልካም አይኖቺ ተመለከትከኝ ሃሌሉያ ዋው ሃሌሉያ አሜን እንዳንተ ያለ በሰማይ በምድር ማንም የለም አሜን ዋቀዮ ከነከከ ዋቀረለ ፈረለ እንጆ ከርማንከ በመንሙማንከ ንጎልገራ አሜን ሰይክሪ ባንታለዲን ሃሌሉያ አሜን ኮፍታ ዋቃቲ ብለፋ ጃለልከ ኡጋራ አሜን የሰማይ ምድር ጌታ አባቶይ ፍቅሪ ኡናትራ ምራቲን ኡናትራ ክብር ተመስገን አሜን ስለዚህ ቃል ይተባረክ አሜን ቢከማ ፈልፋት አሜን ዱቢኑ ኤብፍቴ ካና ዋነ ዱቢካኑ ኤብፍቴ ፍ ኤብፍም አሜን
በዚህ ቃል ስለባረክ ተባረክ አሜን ጌታ እግዚአብሔር አንተ ብቻ ተባረክ አሜን እሰበስባለሁ ያልከ እግዚአብሔር አሜን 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 የተበተኑ እንድትሰበስብ ይሄን ቃል ይዘህ ከሰማዩ ሰማአት ስለወረድክልን በጌታ በኢየሱስ ተባረክ አሜን ተበተነብኝ ከጀ ጠፋ አቃተኝ መሰብሰብ አልችልም ልሰበሰብም አልችልም ያሉት በጌታ በኢየሱስ ክርስቶስ ከዚህ ቃል የተነሳ ሃሌሉያ አሜን መውስታቸው በልባቸው በአእምሯቸው በትዳራቸው በተለያየ ነገር በአስተሳሰባቸው በቢዝነሳቸው በሁሉ ነገር በጌታ በኢየሱስ የተሰበሰበ ይሁን አሜን ወና ጀላ ዲገሚ ወንተሯ ፈጨይ ወልቀበቹ ወልቀበሙ እንደንደው ወረጀራን እንዱማ ድብንኩ ለባሳንችራን ይደቀይ ቀበይ ወልተቀፍ አሜን መቃ ኢየሱስ ክርስቶስን ወልትቀባን ሲልዋል አሜን ፈጨይ ወልትቀብዳ አሜን ሰብትን ፈበይ ወልትቀብዳ ሰዲገሚ እጃርታ ሰሙካይ አብዳ አሜን ወሳ ሃሌሉያ በሬዴኔ ባጋንስ መቃ ጌቲ ፍንፍነከ ጀሪ ወረዲገማን እጃር ወረፈጫን ወልትቀፍ አሜን ወረናፈተን ወረኦኮለን አጀልቺ ደምሲሲ አሜን በጌታ በኢየሱስ ክርስቶስ አንካሳውን የምታዘል እግዚአብሔር አሜን የሚነክሱን እንደገና ቀጥ ብሎ ጌታው እንዲሄዱ የምታደርግ እግዚአብሔር ሺባን የምትጠረጥር እግዚአብሔር ድንቅና ታምራትን የምትሰራ እግዚአብሔር ውስጣቸው ቢዝነሳቸው ጤናቸው ሰላማቸው ትዳራቸው የነከሰ በሙሉ በክርስቶስ ኢየሱስ ስም አሁን ቀጥ ብሎ እንዲሄድ ጸልያለሁ አሜን የተበተነ ነገሮቻቸው እንዲሰበሰብ ጸልያለሁ አሜን የተበተነ አይምራቸው ሐሳባቸው እንዲሰበሰብ ጸልያለሁ አሜን ከሁኔታው የተነሳ በዚህ ሁኔታ በዚህ ምድር ላይ ጌታ ሆይ አሁን የሆነ ያለ በምድሪቱ ላይ ተነገረ ውስጥ ከሚያስጠሉ ከሚያዘገንኑ ነገር ውስጥ ምድራችን ላይ ህዝባችን ላይ የሆነ ያለ በኢትዮጵያ ምድር ላይ የሆነ ያለ ሰው ልጅ ለማስተካከል ያቃተበት ከሰው ልጅ አቅም በላይ የሆነው ነገር ላይ በጌታ በኢየሱስ ስም ፈጥኔ እንድትመጣ ጸልያለሁ አሜን የተበተኑን እንድትሰበስብ ጸልያለሁ ወደቆን እንድታነሳ አሜን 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 አባ ህዝባችንን በመረጥና በቸርነት አስበው ጽዮንን እንዳሰብከ ምድራችንን አስባት ህዝባችንን አስብ አሜን አቁመ ጽዮንን ያደረተ ሰበከኛ ያደረተ ሰበዲገም ሰበውቀ ሰበና ምግራላፉ ቪድት ሰባ አሎኒ ገራላፉ ድድ ሰበከኛ ረት ዋንተ ተአጅሩ አለወተረት ዋንጎዳ ማጅሩ አርጋጅር ቢያለፋረት ዋንባየት ዋሳ አማጅራ እሰከሳቲ ቢይከኝ እሰከሳቲ ቢኢትዮጵያ የጠምቶ ተቆ ታቴጅር ዋንጉረት ነው ወንተሉ ትረትራ ወተማጅራ ሴናይን በርባችን ነትረት ንብፈማጅር መቃጎፍታ ኢየሱስ ክርስቶስን እድያንተካ እርጋንተካ ቢየከኝ ረሰበከኝ ረዋና ማራካ ሲደርበት አሜን ሰሰት ምርተይ ፈሜ ስራካ ሰረጀት አሜን ጽዮኒቲ አሜን ሰበየከኝ ረሰበከኝ ምርተይ ፈሜ ራካሲ አሜን ሃሌሉያ ራካሲ አሜን ራካሲ ደርበት አሜን ጂነሳኒሞ ራፊሲ አሜን ጂነተ ኤብየከኝ ረሰበከኝ ቱልፋታ ካንጅሩ በጌታችን መዳርታችን በኢየሱስ ክርስቶስ ስልጣን በህዝባችን ላይ በመድራችን ላይ የከበደ የጠላት ሴራ የዲያብሎስ ሐሳብ እርስ በርስ እንድንነካከስ እንድንበላላ ያደረገ የሰይጣን አጀንዳ ይቀደድ የሉሲፈር ቤልዘቡል አጀንዳ ይቀደድ አሜን በናዝሬቱ ጌታ በኢየሱስ ክርስቶስ ስልጣን የሰይጣን አጀንዳ በመድራችን ላይ በህዝባችን ላይ የሆነ ያለ በጌታችን መዳርታችን በኢየሱስም ይቀደድ አሜን እግዚአብሔር ሆይ ተነስ በመድራችን ላይ ያሉ የሰይጣን ሐሳብ በኢየሱስ ስም ይበተን አሜን አምላካችን አባታችን ፍቅር አንድነት በጌታችን መዳርታችን በኢየሱስ ስም ህርክ በህዝባችን ማል እንዲሆን እንጸልያለን አሜን በፍጹም ማንንና ማን እንድጣላ አንፈልግም አሜን ጥላቻ ካንተ አይደለም ጥላቻም ያንተ አይደለም በኢየሱስ ስም ስልጣን ጥልና ጥላቻ በመድራችን ላይ ተዘረጋ የጥልና የጥላቻ ድንኳን የፈረሰ ይሁን አሜን የጥልና የጥላቻ ድንኳን ከህዝብ ማል የተዘረጋ ክሪቫስትሬንዶስ አባርዲያ የጨለማው አየንዳ የጨለማው መንፈስ አየንዳ የሉሲፈር ቤልዘቡል አየንዳ በጌታ በኢየሱስ ስም ከምድራችን ላይ ከህዝባችን ላይ ከአገራችን ላይ ይቀደድ አሜን ክብሪ ይገለጥ አሜን ጎፍታ ጎዶ ጀልና ጎዶ አመኛ ጎዶ ዱከና ሰበከኛ ግዱ
biya kenya raka amechiru maka gofta kenya maka Yesus Kristos in godo dip na godo jal na godo rakina digi amen arka ke dirisi oro okola ajelani kademani fajani kademani jamana ka ilalani farfachu arde dabana ka farfatani bo itchan kan galgal lisani ganami sani gute si oni farfat ya si onjette afarfatan ያለቀሰች ያዘነች ጽዮንን እንዴ አልካት አሜን ዘምሪ አልካት አሜን በኢየሱስም ከዛሬ እስከ ዛሬ ድረስ ከሁን በሲስከንድ ደቂቃ ድረስ የሚያለቅሱ በዝማሬ ሙላቸው አሜን በደስታ ሙላቸው በአሰት ሙላቸው በጌታ በኢየሱስ ክርስቶስም ስልጣን የስቡ ጣላት የሚያስለቅስ በጌታ በኢየሱስ ክርስቶስም ስልጣን የተመታዩ አሜን ክብሪ ይገለጥ አሜን ወንቲ ሰባገኝ ወንቲ ቢየከኝ ከሰደ ሜሰባገኝ ዱዴ ሜቦሲስ ቦይ የረገገለው ገናማ አየንዳ ቦይ ቻትከኝ ገልገለ ስገንዲከ ደቂቃከ መቃ ጎፍታ ኢየሱስ ይለፈሳን ጅረር ትረቂቲ አየንዳ ቦይ ቻርካገት ፍርዲ ሀርከነማን ረትካ አኔ ራካሲ አሜን ዲናሳኒ ኩፍስ ኡልፊነከይ ሙልሲ ከነንደሳ ዋንጎቶ ሲያገለጥ አሜን እኔን ሁሉ ስለምታደርክ ምራቲና ቸርነት ታላቅ ስለሆነ ያባቴ አምላኬ መንፈስ እንዲሁ እንደ ቃል በክርስቶስ ኢየሱስ ሁላችን እርዳን አሜን እንዲሁ እንደ ቃል ወጥተን እንድንገባ እርዳን አሜን በጌታችን መዳንታችን በኢየሱስ ክርስቶስ ስለዚህ ቀደሞ ተባረክ ዱቢ ከናፍ ጎፍታ ወይሳ አባከኛ ኡልፋት አሜን በርከኛ አፈንዲና አርከከ ከተኑ ፈአከ አሜን ክብሩን ግን ለራሴ ተቀለለው ሰድ ኡልፍ ነገሮ ፊ ገብደቻት ፍረድ መቃ ጎፍታ ከኛ መቃ ኢየሱስ ክርስቶስ ይቲን በጌታችን መዳንታችን በኢየሱስ ስም ሰጥል ጸሎታችን ስማ አሜን አሜን ተባረኩ ኤቪፋማ ሃሌሉያ ያምላካችን እግዚአብሔር ስም ብሩክን ኤታችን እግዚአብሔር ባርካሽ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ሲያድ ያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት ያዋራት በረከት እብርከሞታ ካውላችሁ ጋር ይሁን እንደገሰ እንደቋጣ እግዚአብሔር ተበቃችሁ ወቀየስና ይቁ እግዚአብሔር አጽናላችሁ ወቀየስና ይቁ ፊቱንም ያብራላችሁ ወደሳስን ይታረብሱ እግዚአብሔር እንደምባላሳተ ነው ከፊት ለፊታችን ይጣ ወቀዩ አካ አብደ ወባውት ሲንዱራሃል እግዚአብሔር ፈቅ ብንኖር ሌላ ጊዜ እስከምንገናኝ ድረስ ወቀዩ ጀሬ ዮጅራነ አንገጉ ያብራንገው ለገሩት የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ወቀይሲ ባባየቱ ጀቻ ሻሎም ብለን ሻሎም ጀነ እንሰናበታችኋለን ሲንገግስና ኤፒፋማ